ዛሬ ወደ ወንጪ ጉዞ አለ። ሮያል ሃይኪንግ ያዘጋጀው አብረን እንሂድ። የጠራሁት ራይድ ደርሷል። አርፍጄ ስለወጡ አርፍጄ ባቸው ነው የምደርሰው። ይቅርታ ቆዩ። ወንጪ ወረዳ ካሮ ወንጪ ፍቴቲ በሚባለው ስፍራ ላይ ነው የምትገኘው። ፍቴቲ ማለት አሁን ያላችሁበት ቦታ ነው። ፍቴቲ ማለት በኦሮምኛ ነው ፍቴቲ ድንገት ማለት ነው። ድንገት ድንገት ማለት ከአምቦ ከወሊሶን ወጣ ስትሉ ሀይቁ ማለት ማለት ነው። ፍቴቲ ማለት ፍቴቲ ማለት ማለት ነው። ስለዚህ እንግዲህ ወንጪ ያው ፍቴቲ ላይ ሆናችሁ ቦታው ተመታሩት አለ። እዚህ ጋር ኩላሃ አለ። ቤተክርስቲያን እዚህ ጋር አለ። ቤተክርስቲያኑ በጣም የቆየ ቤተክርስቲያን ነው። 14ኛ ክፍለ ዘመን የቆየ ቤተክርስቲያን ነው። እዚህ ደግሞ ኩላሃ አለ፣ ሙቁሃ አለ። ጭቃታቱ እንትላላችሁ እና በጣም ደስ የሚል ቦታ ነው። እና ደግሞ ሀይቁ ደግሞ ስፋቱ ደግሞ 560 ሄክታር ነው። 560 ሄክታር ነው። ጥልቀቱ ደግሞ 78 ሜትር ነው። ከባህር ጠለል ደግሞ 3880 ነው። 3880 ነው። እና አካባቢው ደግሞ ቡሬዛዎች አሉ። በጣም ደስ የሚሉ ደኖች አሉ። ጥቅጥቅ ያሉ ደኖች አሉ። እሱንም እንመለከታቸዋለን። አሁን መጀመሪያ በደኑ በኩል አድርገን ኩላውን ታጥበን እንመለሳለን። ቤተክርስቲያኑን እንጎበኛለን ማለት ነው። ጥያቄ ካላችሁ ጠይቁ። ወንጪ ቂርቆስ እንሄዳለን። ከፈለጋችሁ ትሄዳላችሁ። ሰዓት ካለን እንሄዳለን። ሰዓት ካላችሁ ትሄማችሁ። ያለ ስንት ሰዓት ነው በቦታው? ደርሶ መልስ 15 ደቂቃ። እንግዲህ አንተ እዛ መዘገየት ከፈለከው 15 ደቂቃ በቂ ነው። አዎ 15 ደቂቃ እንችላለን። አዎ ችግር የለም። እዩስ በእናታችሁ ይሄንን ቪው እንዴት አባሱ እንደሚያምር። ነገር ነበር ያደረግነው። አንዱ ይሄ ነው። የጭቃ ባዝ ይባላል። ለመጀመሪያ ጊዜ ነው ስሞክረው። ከሌላ አንግል የተቀረጸ በጣም የሚያስቅ ቪዲዮ አለ እዩት። እዛ እንደወጣን እንደምትመለከቱት መለቅ አለቅ ስለነበረብን ወደ ፏፏቶ ሄደ። እስካሁን እያያችሁ ከሆነና እዚህ ድረስ ከደረሳችሁ በፍጹም ከዚህ በኋላ ያለውን እንዳያመልጣችሁ።
ከዛ በኋላ ምን እንደበት ቦታ ደረሰን አሁን ወደ መሳልን ገባ ነው ግን ይሁት እስኪ ይሄንን ነው አገ በኢየሱስ መሳ ከበላን በኋላ እዚህ ውሃ ውስጥ ነው የምንዋኘው ይቀዘቅዛል ስላቹ በጣም በጣም ነው የሚቀዘቅዘው ብርድ ያስመታችኋል ያው ቪዲዮን ታዩት ይለ ሰንቀጠቅ እንደዚህ አይነት ቦታዎች መሄድ የምትፈልጉና ሮያል ሃይኪንግ ማግኘት የምትፈልጉ ሰዎች ስልካቸውና ኢንስታግራም አካውንታቸውን ዲስክሪፕሽን ላይ አስቀምጬላችኋለሁ።